شمبروت دراسي دروا درا تراكي يسينش ليج شمبروت بسجنت ميديا بيتشا يمصافو يمجمري حتمت ولتش سوس تامت مهرتنا شمبروت سجنت ميديا سبسكرايب بمادرق بيتسابن دكتونون قابزات جوالي لوراجي زمدو تاتشوه شير ያደረጋችሁ ቤተሰብ እንዲሆኑ ጋብዙልን ያንዳንዱን ቪዲዮ ላይክ ማድረጉንም እንደዚሁ የምንለቃቸው ቪዲዮዎች እንዳያመልጣችሁ የደወል ምልክቱን መጫን እንዳትረሱ ሰገነቱ ላይ ወጣችሁ ወዳችሁ ፈቅዳችሁ ስለምትከታተሉን ስለምትመለከቱን እናመሰግናለን አብራችሁን ሁኑ ክፍል ሁለት مئراف أمست يطبو سرانگر اندي نو اندزي يجيتو انت من يطبقنو لمن التقبام سيطا يكين زو لاستا مونو نو انيم ماان اللاقبا هالكو تملش لانت يمتون سيط كاگرو لا يطفات جي شمبروت ناقبات نالين انيم ماك قلب يعرفو السوالا ينبر قنا عباتي يوا لسنين يمدرو يالو ياسورالو አጎት ይም ቢሆን የሚሞከር አይደለም ለተማረ ሰው ደስ የለኝ የምድራት ብሏል ይላሉ ታዲያ እንዴት ብዬ ላገኛት ይችላል ለዚህ ማዘር ይቀይሻለሁ አንተ ብቻ ልብህ ቁረጥ ይያለ እቅዱን ነገረኝ ለሚያዚያ ጊዮርጊስ ቤቶቿን ለመጠየቅ ከከተማው ስትወጣ አጠለፍናት ወደ እናቴ ዘመዶች ዘንድ ይዘናት ሄድን ጣላፊዋ እንኳን ማን እንደሆነ ግራ ተጋብታለች ጥቂት ቀናት አገር ለአገር ስናንከራተታት ቆየንና ሰብቀኛ ሄዶ ለዘመዶቿ ሹክ ከመይልበት ደባቃ ስፍራ ላይ የስጋት ኑሮ እንገፋ ጀመር ታዲያ ከጠርፊው ማግስት ጀምሮ ህጓን እንድገስስ ሚዚዮቼ ነገቱ ያደፋፍሩኝ ነበር ሷገን የምትመክራሉንችም በጉልበታ የለ ስለምትልብኝ አልቻልኳትም አኮሊው ዘንዶ ጋዲው ባብ ነው እዛ ውስጥ ገብቶ አላቢው ማን ነው እንደተባለው ገና ዋዝቼ ልጥጋጽል በግሩ አስፈንጥራ ከግርግዳው ተለጥመኛለች ጉልበቶቿን ኩርትም አድርጋ ጣቶቿን በላዩ ላይ እንደ ሰንሰለት አቆላልፋ ስትተኛ እንኳን የኔ ቢጤ ጭባይ ቅርና ሰባት ጎበዛዝት የሚያፈላልቋታት መስለም ነበር ቀን ቀን ከሚዚዮቼ ጋር ደና ስትጫወት ትቆይና ማታ ላይ ሰይጣን ነው ይመጣል ነገቱ እንኳን ቢመክሯትና ቢለምኗት እሺ የምትላሉንችም ጋግር ታምቆ ይዟታል እርግጥ ነው በእኔ ወንድነት ላይ ስትሻል ነበርም ነገር ያለ ህጸጽ ነው ግን ቀርቤ ስታገላት ያፈረ ለፍስፍስ ይላል ደግሞም እንዴት እንደሚኮን የማውቁ ጉዳይ አልነበረም ስራ ነገር ይሁሉ እንዲው በመላ ነበር ያናዚማ ማፍዛሽ ውበቷን መመልከቱ ብቻ ዋጋቢስ እንደሆነ የተገነዘቡት ሚዚዮቼ አንድ ቀን ማታ እኛ ይዘንልህ ተደፍራታለህ አሉኝና ተስማማሁ 10 ጊዜ ምራቅን ስውጥ ቆይቼ ይያልጋው ሰዓት ደረሰና አወላለቅን ጌቱና ማረ እንዲውን ካሳ የሚባለው ጓደኛዬ እንደሚይዙልኝ ሲናገሩ ሰምታ በዚህ መልኩ እንደማትስማማና እንደማይችሏት ይልቅዬ በጠባይ ሽቷን ስለገለጸች እቅዱ በውጥን ቀረ እኔም በጠባይ ቀረብኳት ከመጣን ያለፈ ታቃስት ነበር የጭንቀት ቅስቻ እንደነበር የታወቀ ነው ነሱ ከቤት ውጭ ነበሩ ተፈራ አለችኝ ሰውነቷን እንደሰሞኑ ሳታሽማቅቅ አቤት ሽምብራዬ አልኳት ጫንጫን እየተነፈስኩ እኔኮ የጠለፋችሁኝ ለጌቱ መስሎኝ ነበር ከተማ ያንሰሙን ለጥራስተር ይወጥፎ ወርቅና ግብቶል ምን ነው እኔ ምን ነው ራለብኝ አንድ የምነግርህ ሚስጥር አለ አለችና ኮንፈረንስ አመጨኝ ምንድነው የኔ ሆድ አልኳት እየደባበስኩ ሚስጥር ነው ሚስጥሩን እንድትጠብቅ ማለልኝ ምንድነው ሚስጥሩ ምን ብዬ ልማልልሽ ጊዮርጊስን በልልኝ ጊዮርጊስን ሚስጥርሽን እጠብቃለሁ አልኳት ሳላስተውለው በላሁን እንደፈለኩን ለጭና ካላቷን ሰጠችኝ ህጋል ነበራትም አቅፍያት ይያለው ምልህልኛል ከንግዲ ወዲያ ምንም ልትሆን አትችልም እኔም ወስልች አይደለም እንደዚህ ሆንኩት አንድ ጎረምሳ ዶር ብቻዬን አግኝቶ አስገድዶኝ ነው ተፈርየሙት በጣም ወዳለሁ ትምህርትን አቋርጠህ
كلاليبلا قد أرست هير بتأمني بتشكوت نم من دات تواردن ميستر ينطبق اللين ستيل يالك أسيج تمات سنتشي إني جيني أنسى سليق من أمي موقع نقرأ لنبرم بيتشا قرم سادف فراني ستلين يما جمري ويقنا تسات بوست يمن لكو سوتزي لنيال عايزوش من أمي دلم أبراد دقى ياغر يلجنش ياغر لج بياغوات ميست بفتوات التبلوال يفكر شون بتوني يالك يمشم بيتشا دنا ميستوني اللي انت سمونوات التاقين هالكوات انت زاكو يادر ركوت بزيو نقر فرد تسمتينو انت متايو تالفه نونجي بهقا لاغب بهايمو اهونونكوا ودا بيت وچه هجي للي لاب الدار هجياني وسدو تفرانو ايالكو لمواشا تشلالو غن انت ميستيرين كات اباك اللي هاي مكاك رنيم الاتشين ييت انتبات تبج ني يانسات يمجم مريني قبرسقا تراكبو بمار رقل ينبرو ايني ولو برتو للا يمموكو عالم يقبو مسلو ينبر يسوان وتوت هنّا تماسنو يميّد دمت جرو هالنبرنيم قدّين ما كناوني لامباري نونا برچي في توان تملكت كود السوام ودجرو يتقابلا ميزيو اتشون دايت ارهترون قوتو لأي كاللوت سيوسيو اتشو اندون اردنا اني بكبادك عال اري لالو سلالة چين اندون سيسيوام تجي ارر كودنا لاباون اندار راقف انكياس كود دمو سون نتواننا جنديونا دار سو ولتاچن مراقو تاچن نبر مسترم يوهالا وهالا اندائي درس بيت يدورو موت كارغاقت كوين بوهالا عروجي ماسر وست كتت كوننا قرب قوات ينجيتو شوك شوك تا كوچ سممال بچلانچل اندائيون مگار جون زرگ تنوال ودسوام تقابيجي نديتنو تاديا سلات بل كاگون نيقاد مبل علتشنا ريتو اللق اكتشو قلبي كلايس كم يقفف درس دنگتو نجيتم تنغاك تو قبونا زربال كلاوة چكاين منو ينيها لي متاس جوات بلاو اوكا يتزرقاتشون مشرينا فافسو دقفوات بوني توسلتا دناغدك ازيو اوتافتفنا برنجي كاقونو افك اقالالكم جيتو كانابلو يايين ساكلال يسلاك ساك نبر يانن ساك اسكالتا موت يدرسار رسو منالبات قداتشنو خلو بك ادادا يتوتيونا اللي ملها ساب متوبي نبر كغنغن نتاچن بفيتم شمبروت اني اكو لجيتو يتالفاچو يمسلو ينبر يالچينم تچماري حساب تكتلين چاغولا گود بزون دون اوقالو يزان ساتون هونيتانا يجيتون يشردد اساساق باستاوسكوت قطر اند ساته گمورا كوستي يميگنفل نگرال الا من ساقبين سكون درس ملس يالاگنيو لط ياكي نو شمبروتن مان حگوان اندگسسه بمدگاگم طيقيات نبر دارو گن عند قرمسا كمالت بكر اكالينو علال جنم سكون درسم ميستران دون بنالوت شماق اللو چابات الناتوان كمال دولي بوالا انداك ما اتشو دقسو تقابن يقواد دنيو چيت چتنا ليلام ليلام نگر هلينا ينسلام ينساي ربشي نبر يبلت ابتا چنكو تر يبلت او الدات جمر سوال لما سدست يمالا درگو ترتال نبرم يا سنتون غوبز ياس قددهو بطوا يني بمونو ليلون ستتوان هلو شفافنو كيتوم يغزا مستوغان ديهون اني بيت زلق زلق مالتون اندياقوم فيتون نساو جمر سواغين يهي يكنا تازما ميس لغبات يتلا چنگ تير جمر بانصارون اني يو ددكوات متو ياسا داگين ناتي ويما كستيبال يدبترا مرشام مستفاقر كادر كوباتور ياغن ملس يالتشلي مسلين رغتنو بملك كير كمنو مال درس ني قومتي بطام اچرنو انديوم ما اندزي قومتوم ما اچرنو نغروم ما اچرنو تفران كدورو يميليو مانو تبلو تغطمو بينيال ملكي طيم سيون صغرو قرندد نين يجيم ونا يغرطاتوچي طنطيوچ ناتشو كزيو بلاي دمو اينه چلچل نين لمن اندزي اندونك بلجنت يماين ويم ماكستين ستايقات بنات وتهنو የሷ ማይነት እንንሽ ነበር ያለችኝን አልዘነቀውም ከንግዳ ሰዎች ጋር በተገናኘው ቁጥር ቀደም ብሎ የሚመለከቱት አይናይኔን ነው ነሱ መሰላቸው እንጂ አጥርቶን የሚይልኝ አካሌ ስለሆነ ተቀብዩአለሁ ማንንም የገዛ ስጋውን የሚጠላ የለም ተብሏልና እስከናሴ መግቢያ ድረስ ከሽምብሩት ጋር ጎጆ ሳንወጣ እቤቶቿ ጋር ያያረስን እንደተቀመጥ አንድ ጉድ ተፈጠረ የጌቱ መጨገው ዋና ሚዜና ጌቱ መቃቀር ጀምረው ይፈላልጉብር የጌቱ ሚስት ምንም ብትጠቁር የደስደስ ስላላት ዳኛው አይኑን ሳይጠልባት ይቀራ ይመስለኝ ውሸት ምን ያደርጋል
እኔም ራሴ ብሆን ሽምብሩትን ከማግባቴ በፊት ደንግጬላት ነበር። ከዚያ በላይ ገና አልተራመድኩም። ታዲያ አንድ ሌሊት የክረምቱ ዝናብ በጭጎ ወርዶ እንዳባራ የወንድ ጮት ድምፅ ሰምቼ ከመኘታዬ ተነሳሁ። ሽምብሩት ከጎኔ ተኝታ ነበር። እኔ ስነሳ ነቃችና ምንድን ነው ነገሩ? የት ልትሄድ ነው? የምን ጮት ነው? ስትል የጥያቄውማ ታወረደችብኝ። ምኑን አወቅኩት ብለሽ ነው ብያት ሽመሌን ይዤ ወደ ጮት ቦታ ስደርስ ዳኛው መንገድ ላይ ተንበርክኮ ምጥ እንዲያዛ ሴት ሲያቃስ ተገኘሁት። ከመንገዱ አለፍ ብሎ የነጌቱ ቤት ነው ያለው። ወዲያውም ዝናቡ እንደገና ቀጥሎ ይነደው ጀመር። የመብረቅ ብልጭታና የነጎድጓድጓታም አለ። አንድ ሶስት የሚሆኑ ገበዞች ጮቱን ሰምተው መጡ። ጌቱም በጓሮ በኩል ሲያደፍጥ ቆይቶ ኖሮ ወደ ቤቱ ሲገባ ተመለከትኩት። ገደለኝ ገደለኝ ጌቱ ገደለኝ አለ ዳኛው ደሙን እያዘራ። ራሱ ጃርት እንደበላው ድቧ ተገማምሷል። ሞቃታም አለበት። አሁንም ይገላምጣል። እንደምን አድርጎ በዚያ ምሽት ከጌቱ ጋር እንደተገናኘ ደነቀኝ። ምንም ሳንል ደጋግፈን ወደ ቤት ወሰድነው። ወንድሞቹ የተመለከቱት ጊዜ ጌቱን ሄደን እንገድላለን ብለው ጦር ሰበቁ። ሃይ ሃይ ብንል የሚሰሙን አልሆነም። ከዚያ በኋላ ሌሊቱን የዳኛውና የጌቱ ወገኖች ሲቆሳቆሱ አነጉና ጎፍ ሲቀድ የመንደራችን ሹም ነፍጥ ተኩሰው ረብሻው ገባለ። ሰው አልሞተም እንጂ ማሰው ተገምሷል። እኔንም በራሪ ድንጋይ ግራ ክንዴን አግኝቶኛል። ሽማግሌዎቹ ተሰብስበው ጉዳዩ ከተመረመረ በኋላ ጌቱ በጥርጣሬና በቅናት ዳኛውን እንደ ደበደበ አመነና ካሳና መቀጫ ተጥሎ ወደ እርቅ ደረሰ። ጌቱና ዳኛውም የሽንጥ ሥጋ ተቋረጡ። ደም ሳይፈስ ስሬት የለም እንዲሉ ሙክት ተጥሎ ደሙን ተረገጡት። ዳሩ ግን ዳኛው አቂሞ ኖሮ ምንም ያህል ሳይቆይ ጌቱን አድብቶ መቶት ጠፋ፣ ከአገር በነነ። ጌቱም ከዛሬ ነገ ሞተ ሲባል አፋርሶ ከሞት ዳነ። ያኛው ግን ይኸው እስካሁን ድረስ እጥ ይሆን ስምጥ የታወቀ ነገር የለም። የገደለ መስሎት ነው እልም ያለው። የጌቱ ሚስትም ጸነሰች። አይ አሁንስ አደብ ይገዛል እያለ አገሬዋን ሾካሾከ። ዳሩ ግን የሰው በሬ ሰርቆ ስለተደረሰበት ለስድስት ወር እስራት ወደ ወህኒ ተጣለ። ተሰራቂው የእናቴ ወገን ስለነበር ከእኛም ጋር ሆድ ለሆድ ተሸካከርን። እኔም በሽምብሩ ተጠረጥረው ስለነበር መታሰሩ ታላቅ ግልግል ነው የሆነልኝ። ምዕራፍ ስድስት የጌቱ ሚስት ገለሶት ሚካኤል ካሉ ዘመዶቿ ጋር ለመውለድ ስትሄድ ሽምብሩት ያንን ያልተባረከ ሕፃን ጸንሳ ነበር። የዛኔውን ደስታ በቃላት ለመግለጽ ያስቸግራል። በየጊዜው ዘመዶቿ መጎብኘት ያዘን። የላመ የጣመውን ባገልግል ለጉማ እየተቀባባች ፊትና ኋላ ሆነን ስንሄድ እናትየው ደስ ብሏቸው ነው የሚቀበሉን። አባትየውም አቶ ታረቀኝ ጥሩ አማቴ ናቸው። ሁሉም መልካቸው ቀያይ ነው። የሽምብሩት ታናሽ ፀሐይ ስትባል፣ የእሷ ታናሽ ደግሞ ምስጋና ወይም ምስጌ ይባላል። ፀሐይ የእህቷ ቢጤ መልከኛ ናት። የድንጋይ ስር ውሃ ይጠጣል በፍኝ አጭለት ነበረ ታናሽ ቢኖረኝ የምታስብል አይነት ናት። የሽምብሩት አጎት ተሾመ ተሻገር ነጋዴው አይወደኝም ነበር። የዛኔ ላሊበላ ከተማ ነበር ዋነኛ መኖሪያው። ከትምህርቷም ከሁሉም አጨናጉሎ እድሏን ሰብሮባታልና ጠልፎ ቢያገባትም ይመልስ እያለ ተከራክሮኝ ነበር። ከጸነሰች በኋላ ግን ይህንን ንቀሹን ተወ። ሌላኛው የሽምብሩት አጎት የዚያኛው ታላቅ በፊተኞቹ ዓመታት በሽፍትነት ብዙ የሰራ እንደነበር አሳምር ያውቃለሁ። ሽምብሩትም አጫውታኛለች። የሰርጋችንም ቀን መጥቶ ነበር። ታዲያ ሲያዩት ላይን አይሞላም። ምህረት ከታወጀ ወዲህ አገር ያልኖርም ብሎ ስለ ደህንነቱ ሌላ ስፍራ ነው የሚቀመጠው። የት እንደሚኖር ግን አሁንም አላውቅ። ይህንን ሚስጥር ሽምብሩት እንኳ የምታውቀው አይመስለኝም። የሰው ደም ያለበት ሰው ራሱን ቀብሮ እንጂ አጋልጦ አይሄድም። ስሙ ዕድሌ ተሻገር ሲባል ሚስት ወይም ልጆች ይኑሩት አይኑሩት የታወቀ ነገር የለም። ውጭ ውጭውን ከወንድምየው ጋር እንደሚገናኝ ይወራል። በዓመት አንዴ ወይም በሞትና በጉዳይ ቀን ብቻ እንደ መስቀል ወፍ ብቅ ብሎ ይመለሳል። ሲመጣም ሆነ ሲሄድ በሹልክታ ነው። የሽምብሩት ሆድ እየገፋ ሲሄድ አክስትዮዋን ልንጠይቃቸው የሄድን ጊዜ የነገሩኝን አልዘነቀውም። ሽምብሩት በልጅነቷ ለጥቂት ጊዜ እሳቸው ጋር እንደነበረች አውቃለሁ። ጀንዲ ተነጥፎልን እንደተቀመጥን እሷም ጋደም ብላ ሽልብታ እንደወሰዳት እንዲያው የእናንተ ነገር እኮ ግርም ይለኛል፣ ሁለታችሁም ልጆች ናችሁ፣ ለመሆኑ ሽሉ ይጫወታል ትልሃለች ብሎ ነበር የጠየቁኝ።
ኛምኑን እናውቀዋለን ማማ ይያልኩ ነበር በፍረት ይመለስኩላችሁ ይሄንን አይደል ያልኩት ቀኗ የገፋ ሲሄድ ግን ዚሁናት ይቱ ዘንድ ይዛት እንድትመጣ አደረህ ልጅ ምን ብትልህ ጀንዳት ዘነዝርባት የልጅ ነገር ግልፍ ብሎህ እንደዛ እንደጌቱ ነገሩን እንዳታበላሽው ያኛውስ ማን ነበር ስሙቴ ዳኛው ይሄው እንደወጣ መቅረውት አይደል በአሁን ዘመን ስብስብ ጨዋ ካልሆነ ጎጆ አይዘናም ዘንድሮ ደግሞ እንዳምን አይደለም መከሩ የሚስት አይመስለኝም የጥጋብ ጊዜ ነው ጠንክረህ ጎጆህን ካማሟክ ሀብት በልጅነት ነው መቼም የእናንተም ሆኑ የእኛ ወገኖች አርሶ ተመብላት በተቀር የምናውቀው ነገር የለም ይኸው ከአያት ከቅድመ አያቶቻችን ጀምሮ የከብት ጭራና የማረሻ ድግር ፈር ተከትለን ነው ያለ ነው የምመክረህ ደግሞ ጓደኛ እንዳታበዛ ነው ጓደኛ መጥፎ ነው ቤት ያፈርሳል አሁን የእሱ አጎት ድሌ ተሻገር ይኸው እስካሁን ድረስ ልቡ ረግቶ በአንድ ስፍራ ሊቀመጥ ያልቻለው በጓደኛ ጠብ የተነሳ ነው ጥንቱንም እንደው በሰው ጠብ ገብቶ ነው እስከ መሸፈት የደረሰው ምህረት ቢታወጅም አገሩን አላምን ብሎ ዳርዳሩ እንባለሌ እየዞረ ነው ደግሞ ተሾመን ተጠገው ግድ የለም ያን ጊዜ ለምን ጠለፋት ብሎ ቢቆጣም ሆዱ ገር ነው በአንድ ማህፀን ስለተኛን የማዳላለት እንዳይመስል ባለወረት ስለሆነ ሊደግፍ ይችላል ሰው ዝም ብሎ ነው የሚያመው ያሉ ነበር በመጥንታይን ምክራቸውን ይልቀሱኝ ታዲያ እሳቸውን እስካሁን ድረስ ወዳቸዋለሁ አደራቸውም ዘወትር እንደከበደኝ ነው ከርገጥ እንዳሉት የሁለታችንም ወገኖች በአንድ አይነት ኑሮ ወርከን ላይ ያሉ ናቸው እንጂ የሚበላለጡ አይደሉም ሁለታችንም የዳ ገበሬ ልጆች ነን እናቴ በልጅነቴ ነው የሞተችብኝ የህልም ያህል ነው ትዝ የምትለኝ እንጂ በውል አላውቃትም በደረሰባት ድብደባ ታማ እንደሞተች አክስቴ ወይም እማዬ በተደጋጋሚ ስታወራ ሰምቻለሁ አባቴ ወዲያውኑ ሌላ ሚስት አግብቶ ኑሮን ሲቀጥል እኔን አክስቴ ወሰደችኝ ማን ስለሆነችም ማንቀባራን ያሳደገችኝ በዚህም ምክንያት እማዬ ያልኩ ነው የምጠራት ባለቤቷ ደብተር አመርሻ የቤተ ክህነቱን ትምህርት እንድቀጥል ይሻ ነበር ዳዊት ደግም ያለው ዜማ እንደ መለኳኳፍ ብዬ ነበር ቤት በሚሆንበት ጊዜ አንተ ልጅ የነን አስኳላ ከመስተማር ይልቅ መጨረሻ እንዲያምር ቃለ እግዚአብሔርን አጥና ይሉኝ ነበር ጆሮዬንም እየጠመዘዘ አንቲ ውእቱ ሞሰበ ወርቅ ንጹህ እንተ ውስቴታ መና ህቡ ህብስት ዘወረደ እምሰማያት ወሃቤ ህይወት ለኩሉ ዓለም የሚለኝም ባስታወስኩ ቁጥር ይደክምልኝ የነበር ሁሉ ትዝ ይለኛል ድምጽህ እጅግ ውብ ነው ይህም የአምላክ ጸጋ ነው ለአምላክህ መልሰ መስዋዕት አቅርበው የቤተ ክህነት አገልጋይ ሁን እያለ ይመክረኝ ነበር ዳሩ ምን ያደርጋል የተገላቢጦሽ አዝማሪ ሆኝ ያረፍኩት ታላቅ ወንድሜም ሆነ የሱ ተከታይ እህታችንን ከኔ በጣም ቀድሞ ተረርተው የደረጃ ኑሮ በመኖር ላይ ናቸው ሌሎች ያጎቶችና ያክስቶቼ ልጆች አገሩ ሞልተውታል ሽምብሩትም ልጁን ወልዳ ክርስትና ተነሳና ምንም ያህል ሳይቆይ ታመመተብን ውሽምጣችን ተበጠሰ የኛ ብቻ ሳይሆን የዘመዶቻችንም ሀዘን ታላቅ ነበር ገና ጡት በደንብ ሳታወጣ የሽምብሩት ታናሽ እህት ከተዳረች በኋላ እኔና ሽምብሩትም ካጎትየው ከተሾመ ጋር ተመካከረን እሱ ወደሚነግድበት ወደ ላሊበላ ከተማ ሄድን ትንሽ ወንድማም እዞ መጥቶ ይስተማር ነበር አጎትየው የሸቀጥ ሱቅ ከፍቼላችሁ እዚያው እየነገዳችሁ ትተዳደራላችሁ ይለን ነበር በየጊዜው በመሐከሉም እኔ መሰንቆ የመከርከር ያዝኩ ቀስ በቀስም ከሽምብሩት ጋር መጫወት ጀመሩ መቼም በዛ መልኳ ላይ ድምጿ ታክሎበት አገር ምድሩን አነሆለል ነው ከዋላደርም ገጠር ለሚኖሩ ዘመዶቻችን በሬ እየገዛን በመስጠት የተትረፈረፈ እህል እናገኝ ጀመር አንድ በሬ አርሶና በራይቶ ከሶስት እስከ አምስት ኩንታል ያግድና የብር ያህል ያስገኝልን ነበር አዱኛ እየገዘገሰች ሰተት ብላ ወደ ቤታችን ገባች ሁለት ጥማድ በሬ ወይም አንድ ጥማድ ከቃንጃ የሰጠን ጊዜ እህሉን የምናስቀምጥበት ጎታ እያጣን እንቸገር ነበር እዚያው እያቀኑ ገንዘቡን ብቻ እንዲልኩልን ውል እስከ መግባት ደረስን በጥቂት ጊዜ የሚያወላዳ ገንዘብ እንደመጨበጥ ብለን ነበር ለቀለብ የሚሆነው በአቁማዳና በጭልጌ የተነጠጠ ይመጣልናል አገር ምድሩ ቀነብን ወደ አንድ መጠጥ ቤት ጎራ ብለን አማሌሌሌ ያልን ጊዜና ወፍ ከሰማይ መውረድ ነበር የሚቀራት ሰርግና ድግስ አለ ከተባለ የከበሬታ ስፍራ የሚሰጠው ለኛ ነው ታዲያ በዚህ ፍሳ ውስጥ ብንሆንም ሽምብሩትን ሲያዩብኝ ይከፋኛል ለወርጨው ሐሳብ የለብንም ላጣን ሰጣለን እንጂ አንደጎምም አይጎልብንም ሽምብሩት ቀንቀን ጊዜው እንዲሄድላት
شراب تسرا جمرا نبر يمونو اكباب الريني اسكوات تمرتوان يماتان دتكت الفلق نبر دارو جن سراج مشتن تنترسو سلوهننا السوام لبوها ودزفنو سلادلا المكر نوم لبسوان جيت اجيتوان ليلونم هلو اسامري نبر يما قربلات نروحجين يتمجاجي نبر اگر اونا يروم سيلوهت تلاچوا كارتو تودين جمر شرط مليا درقال كلبوان دم تودين يموكو تفرييه ستلينو ينن يسمى يمنونا كارتنو يلين يونال اي دلم اي دلم وندلج ميستو باقول مجاسة تتارو من يالن دم يدسات يميو كيوكوال شمبروتن يمي بيتي هالنين ما كبرات يسوان لبلا ما شنف يالا درقو ترتال نبرم تاديا بازمار النتاچن الدنيا ستتبلا ستقبا تلاچوات افتو فكر بمنغسو يغنزبن تالاك النتنات آميا وكوت يعني نبر غنزب فنقون قنجو وغرون عينا ما يمتا درق يلب مشات يمتا سفت منج بزي زمن وست ينورة غنزبن الو دم يميل ان دم مبد عليام قبز ويم اسم السايت عدق نو غنزب كليل لفتات يميا درق نقوانا يقنم يمك عبر قد قادم تود دوال تنش بممارينا كتماك امس وطات بموني አጎት ይው ተሸመ ጥላቸውን አስወግዶ በርታይለኝ ጀመር መቼም መስወረክቶ አይቀመጥም አንዴ ቆቦ አንዴ ባቲ አንዴ ወልዲያ አምባሰል ደሴ ባቲ በንግዱ ምክንያት ሲመላለስን የሚኖረው መልኩ እንደ ሽምብሩት በስልቀይ ሲሆን ወፍራም ነው ቁመታም የማጅራቱ ግድ እርከና በጅቷል ትኩስ ወተት እንደሆነ የሚጠጣ ገና ታልቦ አረፋ ሳይጠፋ ልቡ ያልሰከነ ስለሆነ በየቦታው ብዙ ቅምጦች እንዳሉት ያደባባይ ምስጢር ነው። ታዲያ ከነዚህ ሁሉ ቁባቶቹ ልጆች ስለቀፈቀፈ ሲሞት የትኛይቱ ሴት ሀብቱን እንደምትጠቀልል እኔና ሽምብሩት እንደቀልድ ያደረግን እንጫወታለን። በዚህ አይነት ኑሮ ከተማው ውስጥ 2 አመት ያህል እንደቆየን አንድ ሳንካ ደሞ ተፈጠረ። አብዩ መንዜ የውጌቱ ነው። ነገሩ እንደዚህ ነበር። የሱ ታናሽ ወንድም የኔን ታናሽ እህት ወይም አባቴ ከንጀራ እናቴ ወለዳትን ያከባታል የተጋቡትም እዚያው ገጠር ነበር እና ሽምብሩትም በወቅቱ እዚያው ሰንብተን ነበር የጌቱ ሚስትም የወለደችለት ልጅዛ 81 ሳይወርድላት ሌላ ባላ ግብታ ነበር ጌቱ በዚህ ጉዳይ ሆዱ እንደጎሽ ያጫወተኝ እንደ ዘማቻ ሙራ ከቦታ ቦታ ይንኳረር እንጂ ጠንከር ያለ አዳር እንደሌለው የታወቀ ስለሆነ ሌላ ሚስት የሚድርለት አጥቶ ነበር ያልፎ አልፎ ላሊበላ ከተማ እየመጣ አነስተኛ ስራዎችን እያከናወነ እኛም ዘንድ መቼም ይዜ ነውና እየሰነባበተ ወደ ገጠር ይመለሳል ሁሌም በተጠንቀቅ እንደተጠበቅኩት ነው እሱና ሽምብሩትና ለምናቸው ከፊት ጀምሩ ጓደኝ ስለሚያውቀው ጣላት ከጉያ ይወጣል እንዲሉ ፈራዋለሁ ያብሮ አደግነት ይሉኝታ ይዞኝ ነው እንጂ አጥረጌጤ እንዲደርስ ከቷልሻም እኔና እሷ ካልጋተኝተን እሱ ጀንዲው ላይ በሚሆንበት ጊዜ በጫዋታ ጫዋታ የጫጉላ ጊዜያችንን አንስተን ከሽምብሩት ጋር سنጫወት ኒኮ ለጌቱ የጠለፋችሁኝ መስሎኝ ነበር የምትለው አሐረግ ተዝ ስትለኝ ሰራ ካላቴን የቅናት ንዳድ ይወርድናል ካንተ ተኝታ ሌላ ካማራት በልተነሳና በሽመል በላት እንደተባለ ቦርድባት ፈቃደኛ ነኝ ደግነቱ እሱም ብዙ ሳይቆይ ወደ ገጠር ሄድና እፎይ ላለው መቼም ለሚቀና ሰው ቅንጣቷ ተራራክላን የምትታየው ሁለቱ አንዳንድ ቃላት በተለዋወጡ ጊዜ ያንዳንዷን ቃል እንደቅኔ በራሴ ትርጓሜ እየፈተው በቅናት ተቀጠላለሁ ደርሶ ከመድር ተነስቼ ቀናለሁ ከተሳሳቁም ማለቀልኝ ልቤን እስኪፍቀኝ ድረስ ነው የምቀነው ማድ ቀርቦ በጓደኝነትና በሚዜነት አግባብ ካጎረሳት አራለሁ እህሉ ባፌ ውስጥ ይንከራተታል ተው የማይባል ነገር ነው እሱ ዝንታ ለምንን እንደጥላሙት ለምን እንደሚከተለኝ ድንቀኛል በጥርስ የማይሸኝት እንግዳ ነው የዛን ጊዜ ሆነስ ሁኔታዬን ባላስተውሰው ይሻለኛል ታዲያ የጌቱ ታናሽ ወንድም ያገባት እቴ በተጋቡ ባመቱ በጠና ተታመምና እኔው ዘንድ ላሊበላ ከተማ ይዘውት ይመጣሉ ይዛን ያጅባት ከመጡት መካከል ይሄው ጌቱ ይገኝበታል ደጄ ላይ አረንዛ መስለው ፈሰው የነበሩትን ዘመዶችን ሳስባቸው የሁሉም ተገን በመሆኑ ደስታ ይወሰናል ነበርም ማዬ ወይም አክስቴ ተገኑ ያለች የምትጠራኝም ንግርት ያዘ የመሰለኝ ድንቃለሁ የጅቱ ሁለት ሰንበት እንደተቀመጠች የተሻላት በመሄድ ፈንታ ባሰባት ከሽምብሩት አጎት ጋር እየተባበረን የተቻለንን ያህል ደከምንላት መሙ በውል የሚለይ አይነት አይደለም ያቃዣታል ያተኩሳታል ወጋኝ ትላለች አሁንም ለሽንቷ ትነሳለች ሰው ካጠገቢያ ይራቅ ባይነች
ጭርስ ይላትድም ወሬ ተሰቅ የሆነ ጌቱ ቤት ቀየ የተልከሰከሰ ያንን ሁላ ቀን እኛው ዘንድ አሳለፈው የልጅ ተባል ወይም የጌቱ ታናሽ ወንድም ግን ገጠር እየተመላለሰ ነው ቀናቱን የገፈው በነዛን ቀናት አይነ ለበው ጌቱና ሽምብሩት ያሳዩ የነበረውን ድርጊት ባይነ ቆራኛ እየተከታተልኩ ነበር ታዲያ አንድ ቀን ሽምብሩት ወደ ገበያ ሄዳ ጌቱም ከቤት ሳይኖር ሙሟ ህቴ በስቃ ጠራችኝ አጫጫዋ ሰቅጣጭ ነበር በቶሎ ቀረብ ብዬ ምን ሆንሽ ማምዬ ስለ የተርበተበኩ ጠየቅኳት ሰውነቴን እንዳፍረንጅ አቃጠለኝ የምጠጣው ውሃ ስጠኝ አለችኝ አይኗን እያርገበገበች ፈጠን ብዬ በሰጣት በአንድ ትንፋሽ ጨለጠችው ቁጭ በል ደህና ነኝ አለችኝ ዝግ ባለ ድምጽ ተቀመጥኩ አንድ የማዋይህ ነገር አለ አለችኝ በልህሳስ ምንድነው እሱ ይልቅ ያምሻል ጥቅልል በይና ተኝ ያልኳት ሁኔታዋ በጣም ያስፈራ ነበር ጣሪ ያዛት መሰለኝ ምንም አልሆንም ምን እንዳሳመመኝ ታውቃለህ አለችኝ ከቅዠት በማይሻል አኳኋን ምንም መልስ አልሰጧትም ታናሽ እህቴ እኔኑ መጠጊያ አድርጋ መጣ አምሯን ስለሳተች እንበይ ረግፍ ጀመር እሷ ግን የብሱኑ ደረቅ ሳቅ ተስቀለች ምን ያስለቅሳል ለዚህ ሁሉ ያበቃኝ እኮ ይሄ ጓደኛ ጌቱ ነው በማለት ዋናው ሚስጥሯን ማውጣት ጀመረች ሷይም ሰደ አይወራ አውሬ ነው ያን ሰሞን ክፉኛ ስለመታኝ ነው የታመምኩት ስትል ቀጠለች ከልቤ ማዳመጤን በአይኗ እያረጋገጠች ይኸውልህ የእናት ሆድ ዥንጉርጉር እንደሚሉት የጌት ወንድም ስምም ባለቤቴ ነበር እስካሁን ድረስ ያስቀየመኝ ነገር የለም የልጅ አዋቂ ለፍቶ አደር ነው ሲበዛ ይወደኛል ታዲያ እኔም ጥሉብኝ ይወደዋለሁ እድሜው 20 ፈሪ ቢሆንም በሳል ነው እንዲህ ይምሰልህ ታዲያ እሱ ያን ሰሞን ወደ ደጋው አጎቶቹ ዘንድ የከረሙትን በሬዎችን ሊያመጣ እንደሄደ ጌቱ እግሩን ጠብቆ ጥምብዝ ብሎ ሰክሮ መጣና በጣም አመሸ። እኔም ምንም ሳልጠረጥር ቤት ያፈራውን እያቀራራኩለት እንደቆየን አንቺ ዘንድ መምጣቴን ያየ ሰው አለ ወይ ብሎ በድንገት ጠየቀኝ። እረኔ እንጂ አንተ የምን ነው አልኩት። የለም ምንም አይደለም እያለ በስካር መንፈስ መልፋደዱን ቀጠለ። ያን ሰዓቱን አደንጋገጤን ባላስታውሰው ይሻለኛል። እኔ እንደው ከባለቤቴ ሌላ የከንፈር ወዳጅ እንኳን አልነበረኝም። ምንም መልስ ሳልሰጠው ከቆየኝ በኋላ ርብዬ ሳልጮህ ቶሎ ብለው ጣልኩት። ሰውነቴን እያንቀጠቀጠኝ ወይኔ ልጅት ማሰቡም ደነቀኝ። እሱ ግን ሁኔታዬን ሲመለከት ዘሎ ተከምረብኝና ጉሮሬን አነቀኝ። እንዳልጮህ መሆኑ ነው። የሞት ሞቴን በጥፍሬ ዋጠጥኩት። ፀጉሬ ፊቴ ሁሉ እብድ ያዘው መልክ ሆነ። አንቧጋች ነውረኛ እያልኩ ሰደብኩት። በመጨረሻም እንዳልሆነለት ተገንዝቦ በያዘው ሽመል ሽንጤ ላይ በጦሩ ጋይነት ጎነጠኝ ከአካባቢው ደብዘው ጠፋ። ቆያም ጣጅ አለችና የተመታችበትን ስፍራ መለከተች። እዛው እንደወደኩ ማቃሰት ይቀጠልኩ ለመጮህም ከጅሎ ነበር አልተቻለኝም። እንደምንም ተነስቼ ሶስትዮሽ በተጠመረው የንስራ ገመድ ለመታነቅም ከጅሎ ነበር። አቅም አንሰኝ የተጋደምኩበት አነገው። በበነገው ባለቤቴ በሮቹን ይዞ ሲመጣ እየደረሰልኝ አልነበረ። አንድም መጠጥ የማያስተው የለም ብዬ አንድም መዘዘኛ እንዳልሆን በመጠንቀቅ ነገሩን በሆዴ ዋጥ አደረኩት። አሁን እኔን ሌላ መሚ አመመኝ መስሏችሁ በከንቱ ስትደክሙ ይደንቀኛል። ሌላው መሚ ከዛም በኋላ ይመጣ ነው። ለዚህ ሁሉ ያበቃኝ ጌቱ እንደ ቂጡ ደህና ወጣ ገባ ሲልና እኔን ለማስታመም ሲጣደፍ ይገርመኛል። አሰርግ ሌባ ነው። ሚስጥሬን ላንተ ለወንድሜ ብቻ ነው ያወጣሁት። ለማመኝ እንኳን ነገርኳትም እነሱ በባዶ ቤት ጥሏት ሄዶ ልጃችንን አስለከፈብን ይያሉ። ንጹህም ባለቤቴን ያለ ኃጢያቱ ይኮንኑታል። እሱ ግን ታማኝ ነው። አሁንም ላንተ የነገርኩህ የራስን ቤት እንድትጠብቅ ነው። እሱን ሽንገላ ከቶ አትቀበል። ይገዘው እንደሙ ሚስት ይከጀለ የማንንም ሴት እንደማይመራጥ። አሁንም ወጣ ገባ የሚለው ሽምብሩት ልቡን ሰልበው ነው እንጂ ሌላ ይምሰልህ። እንደውነቱ ከነሳንም አላምናትም። ያለች የደረሰባትን በደልና ስለኔ ትዳርም ያላትን እይታ አጫወተችኝ። ማሽ ልቤ ቢያምናትም ኩሌታው ደግሞ ይጠራጠር ነበር። ለፈርድ ተቸግሬ በሁለት አሳዋጀኩ። ልጅቱ ግን ብዙ አልቆየችም። መሙ እየባሰባት ስለሄደ ዘመዶቻችን ተሰባስበው ተመካከሩና ገጠር ወዳለ ጠበል ቦሰካ ይዘዋት ሄዱ። ለሁለት ወራት ከታመመች በኋላ ሞተች። የነገረችኝ ሚስጥር ሁሉ ግን ሆዴ እንደተቀበረ ነው። ንግግሯን ብቀበለውም ሰው ልክፍት ነው ያሻትን የሚያስቀባጥራት የወባ ቀጀት ነው ስለሚልና ጌቱም ምንም በማያስጠረጥር አይነት እቴቴ ያለ እንባውን ያዘራ ስለአለቀሰላት መጠነኛ ጥርጣሬም
በሚስጥሩ ላይ እንዳጠላበታለ። ኔና ሸምብሩትም ላሊበላ ከተማ ብዙ አልቆየንም። እንደ ውርጃ ያደረገ ሲያስቸግራ ስፍራችን እንቀያየር ጀመር። ከአንዱ ከተማ ወደ አንዱ ከተማ እየተዟዟርን ስንዘፍን ይዋለ ነው። በሷ ህመም ሰበብና በሌላ ምክንያት ያፈራናት አብት እየተመናመነች መጣች። እቺም እንደ ገንዘብ ካድ የለም። ይካብነው ሁሉ ተናደ። አሁን አገሩን ሁሉ አቋርጠን ይሄው ዱብቲ ደርሰናል። ወደፊቱንም እሱ ያውቃል። ጌቱም እንግዳ የሆኑ ከአማረ ለጋስ ጋር ቤቴ ቢቀመጥም ከጥቂት ዓመታት በፊት የፈጸመው ይህን መሰሉ ድርጊት ዘወትር ትዝ ስለሚለኝ ወዴ እንደጎሸ ነው። ስለ ነገሩ ለአንድም ሰው ትንፍሽ አላልኩም። ጌቱ የጠለፈኝ መስሎኝ ነበር የሚለው የሽምብሩት ቃል፣ የጌቱ የጫጉላ የሽርደዳ ሳቅ፣ እንዲሁም የሟችቷ እህት ያሳዛኝ ትረካ አልፎ አልፎ ትዝ ይለኛል። ሽምብሩት ቡናውን አጠጥታን እንግዶቻችን አማረና ጌቱ እግራቸውን ተጣጥበው በተጣለላቸው ጀንዲ ላይ ጋድም ብለው የገብሱንና የሽምብራውን ዝንቅ ቆሎ እያንቀራጨጩና የተገዛላቸውንም ጠጅ እየጠጡ ጨዋታቸውን ቀጥሏል። ለክስቲ እንዲያደርስልኝ በማሰብ ጥቂት ብሮች ለአማረ ሰጠሁት። ከደሴ የበተስኪያን የስለት ጥላ እንዲወስድላት ነው። እንደዚሁም ደብዳቤና መልእክት ለዘመዶች ያዘጋጀሁ። የሚሆንልም ከሆነ ለላመት መተን እንደምንጠይቃቸው ቃል ገባን። በነጋው ጎህ ሲቀድ ራሴ ጓዛቸውን ተሸክሜ አውቶቡስ አሳፍሬያቸው ተመለስኩ። ከተንዳው ልማት ያመጡላትንም ጥጥ ለሽምብሩት ሰጥተዋት ነበር። ምዕራፍ 7 ያለ ወትሯችን በጣም አምሽተን ስለተኛን እንክት ያለ እንቅልፍ ወስዶን ነበር። የወፎቹ ድምፅ ከእንቅልፌ እንደቀሰቀሰኝ ወደ ሽምብሩት ዞር አላልኩና እጆቼን አሳረፍኩባት። ፊቷን ወደ እኔ አዞራ ነው የተኛችው። አውቄ የጎሻሽምኳ ነቀዋት። ፊቷን እንደ መደባበስ ብላ በስመ አብ ይገርማል አለች። ገና ድንግዝግዝታ ነው። መብራቱን አላበረሁትም። ምኑን የሚገርምሽ አልኳት እየተጠጓት። ደስ የሚል ህልም አይቻለሁ። ምን ልትሆን የምትደባብሰኝ? እንግዲህ አትመናጨቅ ተፈራ አለችኝ እየተግደረደረች። ንጋት ላይ ቀደም ብያት ከነቀው እሷንም መቀሰቅሳት አለሁ። ስለሆነም ገፋውበትና ቀረብኳት። እሷን ማመሌን ስለምታውቅ ብዙም ሳታንገራግር አቀፈችኝ። ምን አለምሽ አልኳት እንደተወሳሰብን። አሁኑን አስጠፋብኝ። ቆይ እስቲ ምንድን ነበር? አዎ ከበጎቹ መሰመሪያ ጋር ደስ የሚል የበግ ጠቦት ታቅፌ ስመጣ ይቻለሁ። ብታይ የጥጥ ባዘቶ ይመስላል፣ ግን አቀንድ አላወጣም። ምን ይሆን ትርጉሙ? በል እስኪ ንገረኝ ያለችኝ በግማሽ ልቤን የማዳምጣት የእሷን ቅዠት የምሰማበት ጆሮ የለኝም። ይባስ ብዬ የበግ ሌባ ስለሆንሽ መቀጣት ሊኖርብሽ ነውና የሰራሽውን ኃጢአት አስቢው ያልኳት ጫን ጫን እየተነፈስኩ። ወትሮም ለአንተ ቁም ነገር ማውጋት ዋጋ የለውም አባቴን አለች ክንዴን አጥብቃ ይዛኝ። ቆይ ለማማዳኑ ነው የምነግራቸው። እሺ ሰርቀሽ ቤት ካመጣሽው በኋላ ታረደ ወይስ እንዴት ሆነ አልኳት ደግሜ። ተወኝ ስልህ አንተና የአስር አለቃ ምንጊዜም ቢሆን የሰው ልም እንዳናናቃችሁ ነው። አሁን አታድክመኝ፣ እኔውም ስቀብጥ ነው ለአንተ መንገሬ። ድምጿ ዝግ እያለ ሄዶ በመጨረሻ ጸጥ አለች። እኔም ጸጥ አልኩ። ከርካታ በኋላ መብራቱን ቀደም ብላ በራችና ከደረታችን በላይ ተገለጠን። ወዲያውም ራቁቷን ተነስታ ወደ ጓዳ ደርሳ ተመለሰች። እንደ ነገሩ ለብሳ ጋቢ ከደረበች በኋላ ግብሯ ወጣች። ቤታችን ከናስር አለቃ ቤት በስተግራ ሲሆን እንደ ነገሩ ተወነጋግሮ የተሰራ ሁለት ክፍል የጭቃ ቤት ነው። ለማጀትና ለጓዝ ማስቀመጫ የሚሆን ሞላላ ጓዳም አለው። ከበስተኋላችንም ጣሪያ ገጠም የሆነ የላይኛው መንደር ቤት አለ። ግራና ቀኝ በቆርቆሮ ስለታጠረ አንገናኝም። ከእኛ ቤት አፋዛዥም የገለዋስም ቤት አለ። እንዲሁም የሌሎች ሰዎችም ቤት ዙሪያውን ነው። ጉርብትናችን ከስርና ከገለው ነው። ከሌሎቹ ጋር ብንጎራበትም ቡና አንጠጣም። የመጣን ዓመት በእንግድነት የቡና ተርቲም ነበር። ዳሩ ግን ሴቶቹ ባነሱት ጠብ ተቆርጠናል። መሰንቆዬ ካልጋዬ በስተግርጌ ተንጠልጥሏል። ብዙ ዓመት ከኔ ጋር የኖረ የማይከዳኝ ቋሚ ቅርሴ ስለሆነ ወታደር ነፍጡን የሚወደውን ያህልን የምጠነቅቅለታለሁ። ከጅቡቲ በኬላ ሰበር ግብይት የመጣው ልብስ ቤቱ ሞልቶታል። አልጋችን ቋንጤ ነው። ፍራሻችንም የጥጥ ሆኖ ካሊምና አንሶላዎች አሉት። እሷ በጽዳት አትይዘውም እንጂ ብርድ ልብሳችንም ሽቃ ነው። የጅቡቲ ሙቀት ደግሞ ብርድ ልብስ ስለማያስለብስ ወደ ግርጌያችን እየገፋን በአንሶላ ብቻ የምናነጋበት ጊዜ ይበዛል። የልብስ ማጠቢያ ጉርድ በርሜል፣ ረጋ ሰራሽ ቁም ሳጥንና ሌሎች አነስተኛ የቤት ቁሳቁስ አሉን።
دلیل چو کتاموچ دبتم بزول مکو یسلم منشا اسکاون غازک اللهن. شنبروت کوچ اندام تاج و دوغار اگفتا ما چاچس جمرچ. این دتانی هنگ. یم دست نه یم چاکل سمتی نب باتل. بمن لست نیا و جدی تو قط رم بون نفتا بترین واسه فرچ نه. جنگرگرت نت یسان لاد رگچو. وگاهانو و دبیت مگواسله جمرک اسبیت نسون نه شن تبیت درشی تمن لسکو. یبلاین شیز سرکی سات مچاری اگلیزا و دویت متانو رو کشمبرو تگار سلامتا و ربشای یت چاوتونم. گلو آسان نامیستو بلاین شار رو ماتالی تتالتو نبر. من بدت سر بونو آنچه یه اندزایی بد دباد. بلات ایک کشمبروت. بس کیف مورد دی بلش. بگذ زافانو وکش. ستل مل سه سرکی. من نکلی لامیستو چاچو آن ناتاریال گایی گزالو. آنتا گن ادمیم خلای الفلهم ستلو گلف بلوت نیمتات. گودو کنو. علی کشمبروت. ساق نگرانه یا قرارداد. اسوام نون دیار در رگات. تلبسوی لات کنن نوامرات. گلون دونم کانندی تبلو اطرم. به من لبالیش میل نم. نیادم ولی لانه گرم مسلول نبر. یال سمو به ممسل. جورین تل درگی. ادم تا چوالو. سمنون گلو هستن تا چون یک با من نچ آن چون نه نترک مجمرونا و کلو. یزدچوی سرکه چونیا به من مکنیت. علکرمم زند رو سطای بلو افتاد اصلی ازو. مات آفیات رو تچن کال کزیل مگل اگر نال مشهش یالندم میده تیور رال بلای نشدم و اهتوان دت در لات نه بتولو گجون دت تو تل تفل کالج گنزه ونده با کن مکارولینگ بلا این نه سرنشم گل نال کب تالج گدیخ لمن سمینا دبابای تاوت آلج نیو یه ما تاوت آب فیتن تا آت بیلب سیل لپس کو کولالی لک کم تامر بینال گناه کتمی تو هنر ودیا کم تامر رگو گمتوست اسلام مسجد با بولالی نیم مازو ترو. ترکزه آت آراک وداچ آماده جام چللو. خودیم دندان نکه کنو. شمرود بناون کالتا خراتی ترفون ود تداو بناون موقت جمرج. ریادیونم کفچه اگرامی ومبرلی تکمد کو. بگرامی تاک آن بلاک تامل کته چی والا. من نگرد تا. ستلک آلا دچ بین. بل مشیعیشون تب بثار جیس بلا وزالو. نال قات کل کلی یه تملک کت قات سوا گلندا نیم ممبر لیسال تکمط کنی اندیانو یمن تیاییم یه لباس اچو جنگورگرک امیسیون بیت بیت بادوگرو میر تو دالج یکو یه سریچو ربوان دم مسکا کل بلال آنتا سو من آل بته توی آل چینی کل دوام کسر بلال شار دوست تلندیت مسلی متاست آللو من آشن کانته نیم دو دست بلوگیان بیام کورسیان سچینی الم الم میگالش و کورچم چمیتون دالت سن هزانه گنات آتشنی یه تبش نم. اهل کوت شیگارین لکوشی یه ساوکو. یه موقع آن وقت آوت تا جوانون کت آدچ والا انجام بزنب کالکال درگا کر ربچ. تنباون گرجیت آتین کت آتبکو بوالا بتهیو تکمتن مم مگه بجمر. جراو گوبتی مسله وزام تو کرته فنو. کبی آسیت اگب اهل یه تچ آنک قراصی سفر کل باچن نچنو. چگر ورر سیا درگن دمو که یه تونه نا گاریون نبلو آلن یه دن نت دانیاو ملکو نگزیو مادرن ماسچالونو و دانگ توای ورر دون سگروان و دو حالا بگر جو سب سب ست درگاو یه تشفاف فنوت یه جورو چای ورک گیتوچ بلچ لچ چالو تسیله برن پرن بته گزیه نیگزانو انگ توالیم یه بر مسکل آل ولت تاچنم یورک کل بتوچ نبرون بته چگر نگزی کدموینین و حالا میسوان به یه تراشت آنچو چگر هچنن توت تنال. آم بکربم لسوان دم نگزا به مککر لاینن. و تو یه دفن مسرک ایسیون چو مک سلاله که کدات چلینگ تلاته گونه چولت نه. شنبرد نال قات. آنچن دوانش به مکرشات سمی. یه نن چو کانش کنیم ملش. لبیانیات کوسه نیال. بازیله اگر و برهانو و هات ما هچالم. لواکت اگابه انت تبلا. نهال چیا گور رسد جیم. بالنگات آتوا تقلل است تا گور است اشرال لج. ما تالای من نوصله جو علان سخ. یلک یه زاچن سیتی یوچ آماک ادم مبله به جللات. به بیتو آت اگه بهر کو کتر تشم آک کال موتم. بالد چن نه کو تو چلف چلیم. آنچی چونن در رسا شنیم رسوالو. عل کو اتاونم کتاللو یه تگونه جو. اوساسی نورو و هات ما چلیم. یه دفتر نه یه تلمام مدرسه و به تو آتنیم میتاد تو. کن لی بیت امام چلوی ول نام هتلاگی داد تل. حالا بلزیات نش رفتد سیلم داد تات که جمرک آنو ملو آواشین سیگهت نمیلو. وای ادکا کمون نامنم سای سرای ولال. آنتا تک آل داله نه؟ هلش که کم تو آتن استه.
ወደ ትንሹ ጠረጴዛ መራችና በብጫቂ ወረቀት ላይ የሆነ ነገር ሞነጫጨረችና ይኸው ብላስ ረከበችኝ። ፍግግ ይያልኩ እንደዋዛ ተመለከትኩት። ወደ ማጀት ሄደት ብላም ቡናውን ጀበናው ጨምራ ጎረቤት ለመጥራት ወጣች። የሴትዮዋን ጫማ እንዳትረሳ አዲራህን የምለው ተጣሏ ያማረ ባይሆንም ትልልቅ ስለሆነ በቀላሉ ይነበባል። ሲጋራዬን ፓኬት ውስጥ ከተትኩና መመገብን ቀጠልኩ። ከውጭ እንደገባችም የገበታው መሳሳት አይታ እንጀራ ጨመረች። ለምለም ለምለሙንም ፊት ያኖረችልኝ። የሴት ምላሷ ደንዳና ነው እንዲሉ ረጋ ብላ አልተመገበችም። በጋቤጣ እሳቱ ጋር ወዝታ ያንገረገበችውን ሽምብራ በትንሹ ምጣድ ላይ ነዝታ መቁላት ጀመረች። እኔም ከቅምጥ የተነሳውና አንድ ሶስት ጊዜ አጉርሻት ማዱ ከፋለ። የጎረቤት መምጫ እንደተቃረበም ወዳልጋችን ግርጌ መጣ። ልብሷን ቀያየረች። ጸጉሯን በሰማያዊ ጥምጣም አስራ ነጠላ ጫማዋን ተጫምታ ብቃለች። መልኳ በየለቱ ያስደነግጠኛል። ያን ያህል አመት አብራኝ የኖረች እንኳት መስልም ቀን በጨመረ ቁጥር ይብሱኑ መልክ ያወጣችን የምትሄደው። ቀይ ቦጌ ልብስም በጣም ይስማማታል። ለዚህ ከሁሉም ስፍራዎች ድብቲን አመሰግናለሁ። የድብቲ ሳልባጅ መናጥዋን ቀጭን መቤት ያስመስላታል። ታዲያ አንድ ጊዜ ሞቅ ብሎን እቤት ውስጥ ስንዘፋፍን ስለ ሳልባጅ ከተጫወትን በኋላ እንደኔ መገበዝ እንዳንቺን ጎርጎሮ ምን ይወጣ ነበር ሳልባጅ ባይኖር ኖሮ ብለን ገጥመን ተሳስቀናል። ወነቱ ለባብሽ ወጣ ያልኩኝ እንደሆነ ግብዝነቴና ኩራቴ ያድርስ ነው። እግሬ ምድር እንዳይነካ የተጠየርኩ ነው የምራመደው። እንደምን አደራችሁ ልጆች ብለው ያስራ አለቃ ገቡ። ኖር ያስራ አለቃ ሱላ ያረፍ ይበሉ ብዬ አጎዛ ያለበትን ሳጥና መለከትኳቸው። ባክብሮት ከቅምጤ እየተነሰው ሽምብሩትም ረከቦቱን እያስናዳች እጣን እያጨሰች ነው። ያስር ከላይ ቅጠል ያኮት ከታች ደግሞ ቡላካኪ ለብሷል። ጠጉራቸውን የዋሌት ነው የሚያበጥሩት። ጫማቸው ግራና ቀኝ በትጣጣፍም ቀለም በደንብ ስለሚቀባት ታበራለች። ጺማቸውን ማሳደግ አይወዱም። አፍንጫቸው ወደ ግራ ጠመም ያለ ይመስላል። ጥፍሮቻቸውም ባጭሩ ነው የሚከረክሙት። መልካቸው ጠይም ሆኖ ክትት ያለ አንጀት አላቸው። ቁመታቸው ልከኛ ነው። ሲያጤሱ የነበሩትን ሲጋራ ወለሉ ላይ ጥለው ደፈጠጡና ምን ይላል ይሄ ሬዲዮ ያሉ ጆሮአቸውን አቁመው እያዳመጡ እንደ ሌሎቹ ጓደኞቻቸው በጥሮታ ከተገለሉበት ሰራዊት ለምን ተመለሰው እንዳልገቡ ጠይቂያቸው ሞራላቸው ዛሬም እንዳልበረደ ዳሩ ግን ከሶስት ጊዜ በላይ ቀዶ ጥገና ስለተደረገላቸው መሆኑን አጫውተውኛል። አሁን የሚተዳደሩት በጥሮታ በላቸውና እኔ ቀንቀን ጫማ ከማሳድስባት ኪዮስ ካጠገብ ካለው ቤት ውስጥ ጸጉር እያስተካከሉ ነው። ንቅስ አድርገው ስለሚከረክሙ ብዙ ደንበኞች አፈልቷል። ወይዘሮ አዳኑም ተከትለዋቸው መጡ። የሚፈለቀቅ ጥጥ በወንፊት ይዘዋል። ጸጉራቸውን በነጭ ጥምጣም ተራራስ መስለው አስረውታል። ከጥቁሩ መልካቸው ጋር አድባር ይመስላሉ። ከዚያም ስለማታው የገለውና የበላይነሽ ረብሻን ስተን እንጫወት እና ማጀመር። ወይዘሮ አዳኑም ከመሻሽ ጀምሩ ይዝት እንደነበር ገለጡ። በመሃሉም እኔ እኮ አሉ አስር አለቃ ኩሌታው በሱ ላይ እየፈረደ ተቸግሬ ነው እንጂ መንደራችን እንዳይበጠበጥ ላስቀበድደው ይችላል። ጫን ያሰፈረ ይመስል በድቁስ አልበላም ጾሜን ዘብ ታሳድረኛለች ማለትን ምን አመጣው? ሴት ካላቀረቡላት ኬት ታመጣዋለች? ከሁሉም ያበገነኝ ደግሞ ላይኞቹም ተደምረው በሴቲቱ ላይ መፍረዳቸው ነው። ላይኞቹ ያሉት የጮቱን ድምጽ ሰምተው ለግልግል የመጡትን የገለውን ዘመዶች ነው። ደሞ ያቀዩ ምላሱን አድጦት የተናገረውን ልብ እንድትል እኔ አስር አለቃ የወዲያ ከባድ አምባጓሮ እንዳይነሳ ብዬ ነው እንጂ ማንንም አልፈራም። አይናቸውን አፍጥተው ሁላችንንም አዩና ቀኝ እጃቸውን በግዴለሽነት መልክ አወናጨፉት። ወዲያውም ገለውና በላይነሽ ስለመጡ ወሬውን ቀየር አደረግነው። ሽምብሩት ቡናውን እያደለቻቸው ትኩስን ቆሎ በየፊናችን አደረገችና እማማዳኑ ዛሬ ደስ የሚል ህልም አለም ያለው ያለች። ሴትዮዋም የሚፈለቅቁትን ጥጥ ተውት አድርገው ምን አየሽ ሲሏት ያስር አለቃ በንቀት አይን የጎሬት ተመለከቷቸው። በላይነሽም ቡናዋን እየጠጣች ለልጇ ጡት ሰጠችው። ከበጎቹ መሰመሪያ ጋር የሚያምርዬ እሱን ጥጥ የመሰለ የበግ ጠቦት ይዤ ወደ ቤት ስገባ ይቻለሁ ምን ይሆን አለች ሽምብሩት ምላሷ እየተሳሰረ። ይሄማ ጋድ አይደለም ወይ ያሉ ወይዘሮ አዳኑ እሷኑ ትክ አድርገው እያዩት። ድንቡሽቡሽ ያለ ወንድ ልጅ ትታቀፍ ያለሽ አሏትና ድጋሚውን ቡና ተቀበሉ። ኃይለኛ የቡና አራራ አለባቸው።
አንዳንዴ ተፈልቶስ ከመቀርብ ድረስ አላስችል ይያላቸው ቁሌቱን ቡና እንደቆሎ ሲያሻምዱ ታይቻቸዋለሁ። ሽምብሩት እኔን ተመለከተችኝ። እኔም በቀጭኑ ፈገግኩላት። ጧት ለሙን እንደነገረችኝ የፍቹ አዝማሚያ እንደዛ እንደሚሆን አልጠፋኝም። መቼም ሁለታችንም ለልጅ ያለን ጉጉት ከፍተኛ ነው። እሷን እንደሾተለ የተጠናውታት አላገኘንም እንጂ የልም ነገር አጣራጣሪ ነው። ህልምን ብቻ ተስፋ ማድረግ ደግሞ ጭልጥ አድርጎ እንደሚያሳስት ካለፉት ልምዶቼ ተገንዝቤያለሁ። ከሆነ ሰየው ይወለድ ካልሆነም የራሱ ጉዳይ። ከእግዚአብሔር ሰላምታ በቀር እስካሁን ድረስ ቃል ያልተነፈሰችው በላይነሽ ቡናን ያጣጣመች ለዘመን ልጅ ይሄን ያህል መንገብገብ ምን እርባናለው ብለሽ ነው በማለት አጉተመተመች። ዝም ብላኮ ነው የምትቀባጅረው ደሞ ለልጅ ስላጠነከርኩላት። አይ እንዴ አይባለም ሲሉ ተቆጡ ወይዘሮ አዳኑ መሬት መሬቱን ተካድርገው እየተመለከቱ። ቆጣ ሲሉ ወይም አለመስማማታቸውን ሲገልጹ ራሳቸውን ደፍተው መሬት ወይም ምግር ማየት ያዘወትራሉ። እስኪ ማነሽ ሽምብራዬ ቡኑን ቶሎ ቶሎ አክትሚውና ወደ ስራ እንሂድ አሉ ያስራ አለቃ። እጃቸውንም አጎናጭፈው ሲጋራ ለኮሱ። ጫታው እንዳልጣማቸው ያስታውቃል። ከገለው ጋርም ተገለማመጡ። ሽምብሮትም ተደፍደፍ እያለች ቡናውን አቀራረበችልንና ፊት እንደገለው ለጥቆም እና ያስር እየተሰናበቱ ወጡ። ገለው ሽማግሌውን በበላይነሽ አያምናቸውም። እኔ በሌለውበት ማንንም ቢሆን እቀየ ዝር ማለት የለበትም በማለት ማታ ላይ የተቆጣውም ይህንኑ ሲያመለክት ነው። እኔንም ባይነቁራኛ እንደሚጠባበቀኝ አውቃለሁ። ዳሩ ግን እንደውነቱ ከሆነ ሴቲቱን እንኳንስ ባይኔ በህልሜም ቢሆን እስካሁን አልተመኘኋትም። ባንጻሩም እሱን ተጠራጥሯለሁ። ብቻዬም የዘመናችን ትዳር ድብብቆሽ ሆኗል። እንደ ጅብ ጓደኛ ጎን ለጎን ካልሄዱ መተማመን የለም። ሞቶ ተቀብሯል። አንተዬ የቡዶቹ ሀገር የት ነው ቢለው ያውል ዚያታች ሀገር ግን እነሱኛን ይላሉ እኛም እነሱ እንላለን እንዳለው ቢጤ ነው። ማንጹህ ማርኩስ እንደሆነ አለየለትም። እንደዚሁ የተፋጠጡ ኑሮ መግፋት ብቻ ነው። እኔ ሽምብሮት ላይ ትላቸውን ሲጥሉ በቀናት ቀጥላለሁ። ይሄው ሶስት የወለደችለት ደግሞ ገላዋሰን ይሄንን የመሰለ ታሪክ ይሰማል። አዲስ ያስበጀውትን ጓሳፍንቻና ማታለ ያምጥቸው የነበረውን ትንሽ መዶሻ ያለበትን ኮሮጆ ከተሰቀለበት አውርጄ ሶስት ጎራሽ ሬዲዮ ይዤ ከቤት ለወጣስል ሽምብሮት ቅዝዝ ያለ ገጽታ ሳየችኝ ያስራ ለቃሁን ነው በበራችን ያለፉት። ማታለ ተባይ በልቶኛል የለው ቢቀር አንሶላዎቹ እንኳን ቢታጠቡ አልኳት ሽምብሩትን በረጋና ጥልከት ባለው ድምጽ። አጥቧለሁ ግን የዛችን ሴትዮ ጫማ እንዳትረሳ ወዶ ሐላ ላይ መጥቼ ወስዷለሁ ዘተል መለሰችልኝ አይኗን ከደን ያደረገች። እንዳንዴ ሲያመጣባት ቀንቀን ድሪያ ተወዳለች። የጠመመች ጊዜ ደሞ ልባብ ግነች። ቀረብ ብያት ከንፈሯን ሳምኳትና አይናይኗን አየኋት። ኮት ኪሴ እጇን ሰዳ የሳንቲም ቀጨልጨልታ ድምጽ ስታሰማ እሱን ለሲጋራ መግዣ ተይልኝና ትራስጌው ጋር ከተሰቀለው የሶሪ ኪስ ውስጥ ሶስት ብር አለልሽ ጣፋጭ መሳሰናጂ ብያት ወጣው። ሽምብሩትም ምንም ብታደርገኝ ወዳታለሁ ምንም እንኳን መጥፎ ተዝታዎች ቢኖርም በፍቅሯ አሸፍኗለሁ። በተቻለ መጠን እንዳትጎሳቆል ተነቅቃለሁ። እሷን ለማሳመር የማልደክመው የለም። የሰነፍን ቤት ዶሮ ያውቃል እንዲሉ በቤት አያያዝና በጽዳት በኩል ዳብቶንም ከልጅነታችን ጀምረን ጠረን ለጠረን ስለተላመድን ሌላው ነገር ምንም አይመስለኝም። ብቻ አንድ የማልስማማባት ነገር እንደተቻለ ባቆላምጣት አይኗ ዛም ዛም መቃብዙን አለማቆሙ ነው። መልከ ቀና ሴት አደጋው እዚህ ላይ ነው። ቆንጆ ሴት ባሏ ሌላ ነው ተብሏልና አንተ ትብስ አንቺ ትብስ እየተባባሉ መኖር እንዳለ የዚያን ያህል በመጠነኛ ስህተቶችና ባለማስተዋል መጋጨት ደሞ አለ። አንዴ ቢሳሳቱ አመት ይጸጸቱ እንዲሉ ክፉ ነገር የመጥፎ ትዝታ ጠባሳትቶ ያልፋል። አንዳንዴ ባህሪዋ እጅግ ከፍቶ እየገለማኝ ይመጣል። ባለትዳር መሆኗ ተረስቷት ወዘት ሆና ምናምን ይሳሰራ ተጠብቀኛለች። ተጣልተንም ተደባደበንም ስናበቃ እናቴዋ መኮረፉ ነው እንዴ ትልና ስትደባብሰኝ አልጋ ያስተርቀናል። በጸባም ጊዜ እንደ አዲስ ፍቅረኛችን እንጀምራለን። በዚህ አይነት ተፈቅረናል ተጣልተናልም። ህይወት ማለት እንደዚህ ነው። የተጣሉም እየተፋቀሩም እያደሙም እየሄደዩና እየከበሩ መጓዝ እንደሆነ እየገባይ መጥቷል።